ሰላም ፕሮግራመሮች አምስተኛ የኦፕንሲቪ ማሽን ለርኒንግ ኢሜጅ ፕሮሰሲንግ ቪዲዮአችን ተመልሰናል ወይም ደርሰናል ማለት ነው። ባለፈው እንዳልኳችሁ በአሁኑ ደግሞ ምንድነው የምናደርገው የሆነ ነገር ከኢሜጃችን ላይ ለይተን የምናወጣበትን መንገድ እናያለን ነበር ያልኩትኝ። ስለዚህ አሁን የሆነ ከለር ለይተን እናወጣና ከኢሜጃችን ላይ ለምሳሌ አረንጓዴን ከለር ለይተን እናወጣለን በል ከምንፈልገው ነገር ጋር። ይሄንን እንዳልኳችሁ የምንፈልገው ነገር የመኪና ከለር ሊሆን ይችላል። ከብዙ ነገሮች ውስጥ የሆነ ነገር ለይተን ለማውጣት የሚጠቅመን መንገድ ነው። ለምሳሌ አረንጓዴ ከለራችንን ለይተን የምናወጣበትን መንገድ ነው። ስለዚህ ምን እናደርጋለን? መጀመሪያ CV2 እና numpyን ኢምፖርት እናደርጋለን ማለት ነው። ስለዚህ numpyas np ብለን እነዚህን ኢምፖርት እናደርጋለን። ከዛ እነዚህን ኢምፖርት ካደረግን በኋላ ኢሜጃችንን አስገብተን ሪድ እናደርጋለን። ከዛ ይሄንን ደግሞ ወደ HSV ከለር ኮንቨርት እናደርጋለን ማለት ነው። ስለዚህ HSV ማለት HSL እና HSV ነው። ስለዚህ HSV ምንድነው? hue saturation እና lightness ይባላል። ስለዚህ እነዚህ ኢሜጃችንን ወደዚህ ኮንቨርት የምናደርገው የፈለግነውን ከለር ለይተን ለማውጣት እንዲመቸን ነው የፈለግነውን ነገር። ስለዚህ የሆነ ነገር በማሽን ለርኒንግ የሆነ ነገር ለይተን ለማውጣት ስንፈልግ HSV ኢሜጃችንን ወደዛ ወይም ደግሞ ቪዲዮን ወደዛ ኮንቨርት እናደርጋለን ማለት ነው። ስለዚህ አንድ ላይ ኮንቨርት እናድርግ። ስለዚህ ጋር ወደ hue saturation እና value ቀየር ነው ማለት ነው። ከዛ ኢሜጃችንን ዲስፕሌይ እናደርጋለን። ከዛ ዲስፕሌይ ስናደርገው የተቀየረው ኢሜጅን እናያለን። ከዛ እዚህ ጋር ኢሜጃችንን ዲስፕሌይ እናደርግበትን እንሰራለን። ከዛ አሁን numpy arrayን በመጠቀም በሬንጅ ከትንሽዬ ግሪን እስከ ትልቅዬ ግሪን ቫልዩ ድረስ እንጽፋለን ማለት ነው። ይሄ ደግሞ የከለሮቹ ሬንጅ ማለት ነው። የከለሮቹ ሶስት ቁጥሮችን እንሰጣለን ከዚህ በፊት አይታችሁ ነው። ስለዚህ ትንሽዬ አረንጓዴና ትልቅዬ አረንጓዴ የሚባል የከለር ሬንጁ ማለት እሱን እንጽፋለን። ከዛ በኋላ ሙሉ አረንጓዴን ዲቴክት ለማድረግ ማለት ነው። ከዛ የአረንጓዴ ሎወር አረንጓዴና አፐር አረንጓዴ numpy arrayን በመጠቀም ከዚህኛው ዋጋ እስከዚህኛው ዋጋ ድረስ ዋጋ ሰጠነው ማለት ነው። የአረንጓዴ ዋጋ ይሄ ነው ከዚህ ከትንሹ እስከ ትልቁ። ስለዚህ አሁን ምንድነው ኢን ሬንጅ የሚለውን ሜተድ በመጠቀም ያስገባንለት ወይም ደግሞ ያስገባንለት ከሎወር እስከ አፐር ያለው አሬ ወይም ያስገባንለት ኢሜጅ ትክክለኛ አረንጓዴ መሆኑን ዲቴክት እንዲያደርግልን ፋንክሽን እንሰራለን ማለት ነው። ስለዚህ ማስኪንግ ብለን ስምንስጠው እና ኢን ሬንጅ ብለን እዚህ ጋር ከትንሹ እስከ ትልቁ የሰጠነው ዋጋ አረንጓዴ መሆኑን እንዲረዳ ወይም እንዲይዝ ነው። ይሄኛው እኛ ራሳችንን ፈልገን የምናገኘው HTML ከለር ኮዲንግ ብላችሁ ኢንተርኔት ላይ ሰርች ማድረግ ትችላላችሁ የሁሉንም ከለር ሬንጆች ለማግኘት። ስለዚህ ከዚህ እስከዚህ ያለው አረንጓዴ ነው ብለን እንዲያውቀው አደረግን ማለት ነው። ስለዚህ ከዛ ሶስቱንም ኢሜጅ ፕሪንት እናደርጋለን ማለት ነው። ኦሪጂናል ኢሜጃችን ብለን ኦሪጂናል ኢሜጃችንን እናወጣለን። ከዛ አረንጓዴ ዲቴክት ያደረግነውን ደግሞ እዚህ ማስኪንግ የሚለው ውስጥ ያስገባነው ነው። ከዛ በኋላ ደግሞ ወደ HSV የቀየርነው ኢሜጁን ደግሞ እናወጣለን ማለት ነው። እኔ ዝም ብዬ ያገኘሁትን ምስል ነው ያስገባሁት። እናንተ የተለያየ አይነት ምስል ከለር በማስገባት ማውጣት ትችላላችሁ። ስለዚህ ኮምፒውተር ስፔሲፊክ የሆነውን ነገር ነው ለይቶ የሚያወጣው ማለት ነው። ስለዚህ እዚህ ጋር እንደምታዩት ኦሪጂናል ኢሜጃችን ይሄኛው ነው። ከዛ ወደ HSV ከቀየርነው በኋላ እንደዚህ ያደረግነው ከዛ ከዚህኛው ውስጥ አረንጓዴውን ለይቶ አወጣልን ማለት ነው። እኛ ኢቭን በአይናችን ሊታየን የማይችለው ነገር ኮምፒውተሩ እያንዳንዷን ፒክስል በመውሰድ አረንጓዴ የሆነውን ለይቶ አወጣልን ማለት ነው። ስለዚህ እነዚህኛዎቹ አረንጓዴ ናቸው ወይም በአረንጓዴ ሬንጅ ውስጥ ያሉ ናቸው በሌላ አይነት ከለር አድርጎ ያሳያል። ስለዚህ የተለያየ ነገሮችን በማስገባት ይሄ OpenCV ከለር ዲቴክት በማድረግ በጣም ትልቅና አሪፍ የሆነ ፕሮግራም ነው ማለት ነው። በጣም ደስ ይላል። እኔም ተመችቶኛል ይሄንን መጀመሪያ ሳየው። ስለዚህ ብዙ ነገርን ለይተን ማውጣት እንችላለን ማለት አይናችን የማያየውን ነገር እንኳን በዚህ በቀላሉ ማየት እንችላለን ማለት ነው። ስለዚህ እናንተ ሬንጁን እየቀየራችሁ የተለያየ አይነት ከለር እያስገባችሁ ሞክሩበት። በቀጣይ ደግሞ እንዴት ነው ከኢሜጃችን ላይ ኖይዞችን መቀነስ ሪዲዩስ ማድረግ የምንችለው እንዴት ነው? ኖይዝ ማለት ነው ጫጫታ ነው መሰለኝ። ስለዚህ በኢሜጁ ላይ የሆነ አላስፈላጊ የሆኑ ነጥቦች ወይም ደግሞ ኢሜጃችንን እንዴት ነው ኖይዝ እንዴት ብዬ ላሳያችሁ።
ኖይዝ ብዥታና ድምቀት ነገር ብዥታና ድምቀት ነው። ልክ ኢሜጃችን ላይ ኤዲት እናደርጋለን አንታቁ ከሆነ ኖይዙን ስንቀንሰው ብለር ነገር ይሆናል። ፍዝዝ ነገር ድብዝዝና ነጠብጣቦች ነገር አይታዩም። ኖይዝ ውስጥ ጨምር ደግሞ በጣም ብዙ ነጠብጣቦች ይኖራሉ ማለት ነው። ወይም ደግሞ ኢሜጃችን ቀጥ ያለ ስትሬት ላይን አይኖረውም ማለት ነው። ስለዚህ ያን እንዴት ማስተካከል እንችላለን የሚለውን ስናይ ኦፕንሲቪ የተለያየ ሜተዶችን በተለይ የተለያየ አራት አይነት ሜተዶች አሉ። እስካሁን አራት አይነት ሜተዶች አሉ። እነሱም ፋስት ኤንአይኤም ዲኖይዝ የሚባል ነው። ሁለተኛው ፋስት ኤንአይኤም ዲኖይዝ ከለር አለ። ፋስት ኤንአይኤም means I think NIM is do noise መልቲ የሚባል አለ። አራተኛውም ደግሞ እንደዚህ አለ። ስለዚህ የመጀመሪያው mean denoise የሚለው remove noise በግሬ ስኬልን በመጠቀም ኖይዛችንን ሪሙቭ ያደርግልናል። ግሬ ስኬልን በመጠቀም ሁለተኛው ደግሞ ኖይዙን የከለሩን ኢሜጅ ይቀንሳል፣ ኖይዙን ያጠፋልናል ማለት ነው። ሶስተኛው እንደዛ ግሬ ስኬል በፍሬም በማስገባት ኖይዙን ያጠፋልናል። አራተኛውም ከሶስተኛው ጋር ተመሳሳይ ነው፣ ከለሮቹን እየቀናነሰ ነው ኖይዙን የሚያደርግልን። ስለዚህ በምሳሌ ስናየው በደንብ ይገባል። ስለዚህ ሲቪ ነምበር እዚህ ጋር ያስፈልገን ሲቪን ኢምፖርት እናደርጋለን፣ ከዛ ኢሜጃችንን እናስገባለን። ስለዚህ ሪዛልት CV2 ብለን ፋስት ኤንአይ means denoising color ስፔሊንግ እናነሳሳት denoising color ብለን እዚህ ጋር 6 ፓራሜትር ይወስዳል። ኢሜጅ ይሆናል የመጀመሪያው፣ ከዛ ነም ይሆናል፣ ከዛ 20 10 7 እና 21። ስለዚህ እነዚህ ሁሉም ትርጉም አላቸው። ምንድነው የመጀመሪያው ሶርሱ ነው። ከዛ ሁለተኛው ደግሞ ዴስቲኔሽን ወይም ደግሞ ማረፊያው ነው። እኛ ዴስቲኔሽን ምንም አይኖረውም ነን ነው የምንለው እኛ ለምን በሪዛልት ስላስቀመጥ ነው ማለት ነው። ቴምፕሌቶቹ ፓች ያደርጋል ይይዘዋል። ይሄ ምንድነው ቴምፕሌቶቹን ፓች ያደርጋል ይይዘዋል፣ ወይም ደግሞ ስሙዝ ይዘጋዋል እንደማለት ነው። እያንዳንዷን ፒክስሎች ዌት በመውሰድ ማለት ነው። የእያንዳንዷን ፒክስሎች ዌት በመውሰድ ፓች ያደርጋል፣ ይደርበዋል፣ እንደመደረብ እንደማለት ነው። ይሄ 21 የመጨረሻው የዊንዶውስ ሳይዝ ነው። የሁሉ የኢሜጁ የአንዳንዷ ፒክስል በአቨሬጅ ተደርጎ የዊንዶውስ ሳይዝ ነው። ስለዚህ እናንተ ይሄንን እየቀያየራችሁ ምን አይነት ውጤት እንዳላቸው እዩ። ግን በብዛት ይሄ 7 ነው የሚመከረው። ስለዚህ ከዛ ኦሪጂናል ኢሜጁን ፕሪንት እናደርጋለን። ከዛ ሪዛልታችን ደግሞ ወይም ደግሞ ኖይዙን ፊልተር ያደረግንበትን ኢሜጅ እናወጣለን ማለት። ስለዚህ ሁለቱን ስናወጣ ልዩነታቸውን ኦኬ ሴቭ አላደረኩትም ነበር። ስህተቱ ያው እንዳልኳችሁ ጽሁፉ ነው። ጽሁፉን አስተካክሉት፣ እቺኛዋ ስፔሊንጓ ማለት ነው። ስለዚህ እኛውን ሴቭ አድርገን ራን እናድርገው። ስለዚህ ልዩነቱን ታዩታላችሁ ማለት ነው። ዲኖይዝ የሆነውና ዲኖይዝ ያልሆነው ልክ እዚህ ጋር እንደምታዩት ይሄ ኦሪጂናል ኢሜጁ ነው፣ ይሄ ደግሞ ዲኖይዝ የሆነው ነው ማለት ነው። ስለዚህ ጋር ያሉትን የሚያስጠሉ እነዚህ ጫጫታ ያልኳቸው ነጠብጣቦችን አጠፋልን ማለት ነው። ከዛ ሁሉንም ከለሮችን እየቀያየረ አሳየን ማለት ነው። ስለዚህ ልዩነቱ ይሄ ነው። ቁጥሮቹን እየቀያየራችሁ እዩ። ስለዚህ አሁን ኢሜጃችንን አስተካከል ነው ማለት ነው። የራሳችንን አፕሊኬሽን ሰራን ማለት ነው። አሁን በቀጣይ ደግሞ ምን እናያለን? ከኢሜጃችን ላይ
ከኢሜጃችን ላይ ኮንቱር ማለት ከርቭ ነው። ከኢሜጃችን ላይ መገናኛዎችን ወይም ደግሞ ከርቮችን ወይም ቅርጾችን እንዴት ነው ለይተን ማውጣት የምንችለው የሚለው እናያለን። ስለዚህ የኮንቱር በደንብ ልብበሉ። የኮንቱራችንን ቅርጾቹን ለይተን የምናወጣው ምንድነው ኦብጀክቶችን ለየብቻ ለይተን ለማውጣት የሚረዳን ወሳኝ ፓርት ስለሆነ ነው። መኪና ለመለየት ከፈለግን መኪና፣ አውሮፕላንን ለመለየት ከፈለግን፣ የሰው ፊትን ለመቀየር ከፈለግን፣ ቤትን ለመለየት ከፈለግን የነሱን ቅርጾች ማወቅ አለብን። ስለዚህ እነዛን ቅርጾች ለብቻ ማውጣት ከቻልን ኦብጀክታችንን መለየት ቻልን ማለት ነው። ስለዚህ እሱን እንዴት እናደርጋለን? ሲቪን ኢምፖርት እናደርጋለን። ይሄ በጣም ወሳኝ ነው። ከዛ እዚህ ጋር ኢሜጃችንን ኢምፖርት ካደረግን በኋላ እና ወደ ግሬ ኮንቨርት ካደረግን በኋላ ትሪሾልድ ቫልዩ እንፈልጋለን ማለት ነው። የኢሜጃችን ትሪሾልድ ማለት ዳፋ ወይም ደግሞ የሆነ ነገር ከሆነ ነገር ጋር የሚቀየርበት ማለት ነው። ለመለያየት የሁለቱ ፖይንቶች ተለያይተው የሚገናኙበት ቦታ ወይም ደግሞ ድንበር እንደማለት ነው። የሚገናኙበት ቦታ ትሪሾልድ ኦር ደግሞ ትሪሾልድ ወይም ትሪሽ ቫልዩ በኮምፒውተር ደግሞ ካልነው ደግሞ ምንድነው ኮምፒውተሩ ኖርማል እየሰራ ያለ ወይም ደግሞ ድንገት ፌል ሲያደርግና ኮምፒውተሩ ሸት ዳውን ሲሆን በሁለቱ መካከል ያለው ትሪሾልድ ይባላል። ትሪሾልድ ኤረር ወይም ትሪሾልድ ቫልዩ ይባላል። ያ ቫልዩ ነው ትሪሽ የምንለው። ስለዚህ የሚለያዩበት ነው። ስለዚህ ኮንቨርት የሆነውን እንወስዳለን ኢሜጃችንን። ስለዚህ ትሪሾልድ የሚለው ፋንክሽን መጀመሪያ ሶርስ ኢሜጃችንን ነው የምናስገባው። ሶርስ ኢሜጃችን ደግሞ ግሬ መሆን አለበት። ከዛ ሁለተኛው ደግሞ ትሪሾልድ ቫልዩ ነው። ይህም ደግሞ የፒክስል ቫልዩአችንን ለመቀየር የምንጠቀምበት ወይም ደግሞ ፒክስል ቫልዩአችንን ለመለየት የምንጠቀምበት ፓራሜትር ነው። ሶስተኛው ደግሞ ለትሪሾልድ ቫልዩአችን የምንሰጠው ዋጋ ነው። አንዳንዴ ወይ ሲበልጥ ወይም ደግሞ ሲያንስ ፒክስል ቫልዩአችን ከትሪሾልድ ቫልዩአችን ወይ ሲበልጥ ወይም ደግሞ ሲያንስ የምንሰጠው ዋጋ ነው። ስለዚህ ይሄ ምንድነው ማክሲመም ቫልዩ ነው ማለት ነው። ይሄ ሶስተኛው ለትሪሾልዳችን። ኦፕንሲቪ ወይም ይሄ አራተኛው ፓራሜትር ኦፕንሲቪ ለትሪሾልዱ የምንሰጠው አሰጣጥ ወይም ብዙ አይነት ሜተዶች አሉ። ትሪሾልዲንግ ስታይል ይባላል ወይም ደግሞ ትሪሾልዱን ስታይል የምናደርግበት መንገድ ነው። ይሄ አራተኛ እና ብዙ አይነት መንገዶች አሉ። ስለዚህ ጉግል ላይ ሄዳችሁ ሳምፕል ትሪሾልዲንግ ብላችሁ ሰርች በማድረግ ይሄኛው አራት አይነት ሜተዶች አሉ እዚህ ጋር ለዚህኛው የምንጠቀምበት። እነሱ በምሳሌም በፎቶ ማየት ትችላላችሁ። ስለዚህ አሁን እኛ ምንም አንፈልግም፣ ዜሮ ብዬ ሰጠሁት። ባይነሪ አለ፣ ቶዘን፣ ብዙ አይነቶች አራት አይነቶች አሉ። እኔ ዜሮ ሰጠሁት። ወይንም ደግሞ እዚህ ጋር ላሳያችሁ ነው። አምስት አይነት ናቸው። 1 2 3 4 5 ናቸው። ይሄ ኦሪጂናል ኢሜጃችን ነው። ስለዚህ ያ አራተኛው ፓራሜትር ባይነሪ አለ፣ ባይነሪ ኢንቨር፣ ቶዘሮ ትራንክ የሚባለው ይሄ ኦሪጂናል ኢሜጃችን የምንለይበት ነው። ትሪሾልድ ያልኳችሁ ማለት ነው። በዚህ መንገድ በዚህ የምንለይባቸው ናቸው። ስለዚህ እኔ ዜሮ ነው የወሰድኩት። ከዛ ፋይንድ ኮንታወራችንን እንፈልጋለን ማለት ነው። እንዴት ነው ኮንታወር? ቅድም ብያችሁ ነበር። ጠርዞች ወይም ደግሞ ድንበሮች ወይም የሚለያዩበት ያንን ኢሜጅ ለብቻ ለይተን የምናወጣበት ነው። ስለዚህ ምንድነው እንደዚህ ከዛን cv2.contour ብለን ከዛን ትሪሽ ቫልዩአችንን አስገባን። ከዛ እነዚህ ደግሞ ሜተዶች ናቸው። ስለዚህ እሱ ሜተድ እንዴት ነው በቀላሉ ለማሳየት ያክል ብዙ አይነት አሉ። ስለዚህ እኔ ግን እየተጠቀምኩበት ያለውና ወሳኙን ላሳያችሁ እና እኔ የተጠቀምኩት አንደኛው ፓራሜትር ይሄኛው ነው። ሬት ትሪ የሚባለው ነው። ይሄኛው ምንድነው ሪኮንስትራክት ነው የሚያደርገው። ይለያቸውና ኮንታወሮችን ለይቶ እንደገና ይሰበስባቸዋል። በታት ነው ይሰበስባቸዋል። ይሄኛው ደግሞ cv2.chainApproxSample የሚባለው ደግሞ ምንድነው በኢሜጃችን ላይ ያሉትን ሆሪዞንታል፣ ቨርቲካል፣ ዲያጎናል እንዲሁም ደግሞ እንዲ ቅርጽ ያላቸውን ነገሮች ኮምፕረስ በማድረግ ጠርዛቸውን ይለያቸዋል ማለት ነው። ለምሳሌ ሬክታንግል ከሆነ 4 ፖይንት ይኖረዋል ማለት ነው። አራት ፖይንት የሆሪዞንታል የቨርቲካል ለየብቻ አድርጎ መጨረሻቸው 4 ፖይንት ይኖረዋል። ስለዚህ እሱን ተጠቀምኩኝ።
ስለዚህ እዚህ ጋር እንደምናየው አሁን ሃንድ ነው የእጃችን ነው። ስለዚህ ሁሉንም ይለየዋል ማለት ነው። ድንበሮቹን በመጠቀም ሆሪዞንታል እና ቨርቲካል እንደውም ሊቭ አይነት ቅርጽ ያላቸው ሁሉንም እየለየ ያወጣል ማለት ነው። ስለዚህ አሁን እዚህ ጋር ምን ተጠቀም እጅን አደረገና ያንን እጅ ለየ ማለት ነው። ስለዚህ እጅን ለይቶ ማውጣት ቻለ። ስለዚህ ስለ ኮንታወር በደንብ ማወቅ ከፈለጋችሁ ጉግል ላይ ሄዳችሁ OpenCV structural analysis and shape description ብላችሁ ሰርች በማድረግ ስለ ኮንታወር በደንብ ማየት ትችላላችሁ ማለት ነው። ስለዚህ እኔ ተጠቀምኩት ይሄንን ነው። ስለዚህ አሁን ድሮ ኮንታወር የሚባለውን ሜተድ በመጠቀም በOpenCV የድንበራችንን እንስላለን ማለት ነው። ለብቻ ስለን እናወጣለን ከቀረው ኢሜጅ። ስለዚህ በሱ ይሄንን አደረግን። ስለዚህ ኢሜጅ ሶርስ ኢሜጃችንን አስገባን። ከዛም በኋላ የኮንታወር ወይም የቀየርነውን ኢሜጅ ኮንታወር አስገባን፣ ከለር አስገባን፣ ከዛ አይነቱን አስገባን። አሁን የሚቀረን ኢሜጃችንን ማውጣት ብቻ ነው ማለት ነው። ከዛ ኦሪጂናል ሆኖ ወደ ግሬ የቀየርነውን ኢሜጃችንን እናወጣለን። ከዛ በኋላ ደግሞ የቀየርነውን ደግሞ እናወጣና እንየው ማለት ነው። ስለዚህ እሱን ራን ስናደርግ ወደ ግሬ የተቀየረው ኢሜጅ ይሄ ነው። ከዛ በኋላ ኢሜጅ ኮንታወራችን ደግሞ ይሄ ነው ማለት። ስለዚህ ከዚህኛው ላይ እነዚህን ቅርጻ ቅርጾች ለይተን አወጣን ማለት ነው። ልክ እንዳታየዋችሁ እጅን ቢኖር እዚህ ላይ እጅን ለብቻ ለይተን ማውጣት እንችላለን፣ ፊትን፣ የተለያዩ ነገሮችን ማለት ነው። ይሄን ይመስላል እንግዲህ በጣም አሪፍ ነው፣ በጣም ጠቃሚ ነው፣ ደስ ይላል። እሺ በቀጣይ ደግሞ ምንድነው የምናየው የምንፈልገውን ኢሜጅ ባክግራውንድ እንዴት ነው ማውጣት ወይም ማስቀረት ወይም ደግሞ ለብቻ ማየት የምንችለው የሚለውን ነገር እናያለን። ኢሜጃችን አለ፣ የዛን ኢሜጅ ባክግራውንድ የምንፈልገውን ነገር ብቻ አስቀርተን ባክግራውንዱን እናጥፋው ወይም ፎቶሾፕ እንደመስራት ነው ማለት ነው በቀላሉ። ስለዚህ እሱን እናያለን። ለዛሬ እዚህ ላይ ይብቃንና በሚቀጥለው ያልኳችሁንና የተወሰነ ይቀረናል እነሱ እናያለን። ከዛ ወደ ሪል ወርልድ አፕሊኬሽን እንመጣለን ማለት ነው። ስለዚህ ይሄ ቪዲዮ ጠቃሚ ነው ካገኛችሁት ላይክ እና ሰብስክራይብ እያደረጋችሁ ቻናሌን ተቀላቀሉ። ብዙ ነገሮችን እንለቃለን ሀብ ኮድ። ስለዚህ በሚቀጥለው አገኛችኋለሁ። መልካም ጊዜ።